በቅርቡ በሀገር ደረጃ 11ኛ ክልል ሆኖ የተመሰረተው የደቡብ ምዕራብ ኢትዮጵያ ከፍተኛ አመራሮች በክልሉ የሚገኙ 6 ዞኖችን በመዘዋወር በመንግስት እየተገነቡ የሚገኙ ግዙፍ የልማት ፕሮጀክቶችንና ሊለሙ የሚገቡ የተፈጥሮ ሀብቶችን እየጎበኙ ይገኛሉ። በጉብኝቱ ወቅት ያነጋገርናቸው የክልሉ ከፍተኛ አመራሮች እንደተናገሩት ጉብኝቱ የተደራጀና ህዝቡን በእኩል ተጠቃሚ ለማድረግ እንዲቻል ያለውን ሀብትና ጸጋ ለመለየት እና በእውቀት ለመምራት ታስቦ የተዘጋጀ የስራ አካል ነው። ክልሉ በተፈጥሮ ሀብት ጾታ እጅግ የበለጸገ ነው። ይሄን መጠበቅና ማልማት ይጠበቅብናል። በተለይ ደግሞ በቱሪዝም መዳረሻነቱ ይህ ክልል ልዩ ክልል ነው። በደን ሽፋኑ የኢትዮጵያ ሳምባ በመባል የሚታወቅ ክልል ነው። ይሄ ወደ ሀብት እኛ ጋር አልተቀየረም። አሁን ይህን የመቀየሩን ስራ በተለይ በዚሁ ዙሪያ የሚያለሙ ባለሀብቶችን በመጋበዝ ይህንን ወደ ኢኮኖሚ በመቀየር የክልሉን ኢኮኖሚ ማነቃቃት ይጠበቅብናል። ፌዴራል መንግስት የሚመድባቸው ሀብቶች ያለ ብክነት እንዲጠናቀቁ ከማድረግ አንጻር ትልቅ ሚና ስላለው ይህንን ገቢራዊ ለማድረግ የታለመ ነው። ስለዚህ እየታዩ ያሉ እንቅስቃሴዎች ጥሩ ናቸው። አገራችን በዚህ ዓመት የገጠማት ፈተናዎች የሚታወቁ ናቸው። እነዚህ ፈተናዎች ደግሞ አንዱ ኮሪደር ላይ የሚያበቁ አይደሉም። በሁሉም መዋቅሮች፣ በሁሉም አካባቢዎች ላይ ተጽዕኖ አላቸው። ያንን ተጽዕኖ ተቋቁሞ አሁን በሚታይ መልኩ የልማት እንቅስቃሴዎች ማስኬድ ወይም ማንቀሳቀስ መቻሉ ትልቅ ጸጋ ስለሆነ ይህንን ወደፊት ለማስቀጠል እንደ አንድ ባለድርሻ አካል እንደ አንድ ህዝብ ተወካይም የበኩላችን ሁላችንም መረባረብ አለብን። በአጠረ ጊዜ ወይንም ደግሞ በታቀደለት ጊዜ እንዲጠናቀቅ የበኩላችን ድርሻ መወጣት አለብን። የክልሉ ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ መንግስት የተጀመሩ የልማት ፕሮጀክቶች በተያዘላቸው ጊዜ ገደብ እንዲጠናቀቁ ለማስቻልና በተለይም በመንገድ የልማት ዘርፍ የሚታዩ ክፍተቶችን በመሸፈን በትኩረት ለመስራት መታቀዱን ገልጸዋል። በተለያዩ ቦታዎች ላይ ተዛዙረን ባየንባቸው ቦታዎች ላይ የመንገድ መሰረተ ልማቶች የተጀመሩት እየተጠናቀቁ ያሉበት አንዳንድ ቦታ ላይ አዳዲሶችም የተጀመሩበት እዚሁም አሁን በመጣንባቸው አካባቢዎች ላይ ያሉት እየተሰሩ ያሉ መንገዶችን እያየን ነውና ይሄ ትልቅ ተስፋ ሰጪ ነው። ይህንን የተጀመሩ ስራዎች በተያዘላቸው የበጀት የጊዜ ምጣኔ እንዲጠናቀቁ ሁሉም ባለድርሻ አካላት የራሳቸውን አስተዋጽኦ ማበርከት አለባቸው። በዳውሮ ዞን የሚገኙ የብሔሩ ቅርስና ታሪክ፣ ሰው ሰራሽና የተፈጥሮ ሀብቶች እንዲሁም የልማት ስራዎች ተጎብኝተዋል። ከጉብኝቱ መልስ በተደረገው ውይይት ተሳታፊዎች አዲሱ ክልል በህዝቦች መፈቃቀል ላይ የተመሰረተ ክልል በመሆኑ ፍትሐዊና እኩል ተጠቃሚነት መረጋገጥ እንዳለበት አሳስበዋል። የወላይታ ሶዶ ዩኒቨርሲቲ የዳውሮ ካምፓስ ወደ ዩኒቨርሲቲ ደረጃ እንዲያድግ፣ የዋካ ሆስፒታል ግንባታ መስተጓጎል፣ በመንገድ መሰረተ ልማት እንዲሁም በሹመት በዝውውርና በቅጥር የሚታዩ ክፍተቶች ማስተካከያ እንደሚያስፈልጋቸው ገልጸዋል። በተለይም በክልሉ ህገ መንግስት የተገለጸው የማዕከላት ጉዳይ በቶሎ መፈታት እንዳለበትም ጠይቀዋል። በውይይቱ ተሳታፊዎች ለተነሱ ጥያቄ ምላሽ የሰጡት የክልሉ የመንግስት ዋና ተጠሪ አቶ ጸጋዬ ማሞ ማናቸውም ልማቶች ፍትሐዊ ተጠቃሚነትን ለማረጋገጥ እየተከናወኑ መሆናቸውን ገልጸው ከማዕከላት አደረጃጀት ጋር ተያይዞ የሚነሱ ጥያቄዎች በቅርቡ እንደሚፈቱም ተናግረዋል። እዚህ ማዕከላት እንደሚሆነው ተነጋግረናል። ለዚህ ሊዲንግ የሚሆነው ኦፊሶች ወስነናል። ተርጫ ላይ የሚመጣው ሴክተር በተቻለ መጠን የሚመጋገብና ባለጉዳይ እዛው መጥቶ እዛው የሚጨርስበት ሚዛንም የሚሄደው እንደዛ፣ ቴፒ ምን የሚሄደው እንደዛ እንዲሆን በማለት በፕሪንሲፕል ደረጃ አስተባባሪ ተስማምቷል። ወደ ኮሚቴ ስራ ተገብቷል። ተደጋግፈን እንደግ በሚልበት መንገድ እንዲፈጸም አሳታፊ በሆነ መንገድ ከሁሉም አካባቢ ባለሙያዎችን ጭምር በማሳተፍ ነው ስራው እየተሰራ ያለው። ከኢንዱስትሪ ልማትና ከኢንቨስትመንት አማራጮች ጋር ተያይዞ ከውይይቱ ተሳታፊዎች ለተነሱ ጥያቄዎች የክልሉ ምክትል ርዕሰ መስተዳድር ዶክተር ነጋሽ ዋጌሾ ምላሽ ሰጥተዋል።